ሰላም ጤና ይስጥልን ውድ የቻናል የተከታታዮች፣ እንኳን ወደ እኔ ቻናል በሰላም መጣችሁ። ይህ በእኔ መንገድ ነው። በእኔ መንገድ ስትመጡ እኔ ያየሁትንና እኔ የማውቀውን ሁሉ ታውቃላችሁ። ከእናንተ የሚጠበቀው ሳብስክራይብ በማድረግ ቤተሰብ መሆን ብቻ ነው። በዛሬው ቪዲዮዬ እንዴት ዲኮር በቤታችን በቀላሉ ወጪና ጉልበት ቀንሰን ወይም ለባለሙያ ሳንከፍል ሌላ ተጨማሪ ወጪ ሳናወጣ ራሳችን በቀላሉ እንዴት ዲኮር እንደምንሰራ ነው የምናየው። እንግዲህ የምታዩት የገዟቸው እቃዎች ናቸው። ምን ምን እቃዎች እንደገዘው እና ዋጋቸውስ ምን ይመስላል የሚለውን አስቃኛችኋለሁ። አብራችሁን ቆዩ። ይህ የምታዩት የስቲክ ነው። ባሎኖቹን ወይም ፊኛዎቹን የምንይዝበት ስቲክ ነው። እኔ የገዛሁት 7 የሚይዘውን ነው። 11 እና 7 የሚይዝ ስቲክ ነው ያለው። እኔ 7 ይበቃኛል ብዬ ነው። ጠረጴዛ ላይ ሲቀመጥ ውበት አለው። ይሄ እንደ ምርጫችሁ ነው። ባትገዙትም ግዴታ አይደለም፣ ግን ቢኖራችሁ ያሳምረዋል ዲኮሩ። ከባክግራውንድ ከሚሰራው ዲኮር በተጨማሪ ጠረጴዛ ላይ ሲኖር ውበት ይኖረዋል እና ይሄንን ገዝቻለሁ። ዋጋው አሁን በኢትዮጵያ ውስጥ 350 ነው። በእርግጥ እንደየቦታው ይለያያል። እኔ ኦንላይን ላይ ነው ቴሌግራም ላይ ነው ያገኘኋቸው እና እነሱ ጋር ስለገዛው ነው። ሌላ ቦታ 250 ይሸጣል ብለውኛል። እኔ 350 ነው የገዛሁት። ቀጣይ የምናየው ደግሞ የመፍል ማስቀመጫ አለ። ይሄ የምታዩት ማኑዋል መንፊያ ነው። ፊኛዎች የምንነፋበት ማኑዋል መንፊያ ነው። ለምን ፊኛዎች በጣም ብዙ ስለሚሆኑ ሁሉም በትንፋሽ መንፋት ትንሽ ይከብዳል እና በዚህ ማኑዋል መንፊያ ተጠቅሜ ነው እኔ የምሰራቸው። ይሄ ዋጋው 220 ነው። አሁን ላይ 220 ብር ማለት ነው። ቀጣይ የምታዩት እንግዲህ ፊኛዎቹን ነው። ፊኛውን እንደ ምርጫችሁ ነው። ከኋላ እንደምታደርጉት ዲኮር እንደ ስፋቱ ይወሰናል። አሁን ይሄ እሽጉ 100 ፒስ ነው እንደምታዩት የሚይዘው። እኔ ግን የተከፈተ ነው የገዛሁት። እንደምታዩት 50 ነው የገዛሁት። ከየአይነቱ የተለያየ ከለር ስለፈለግኩ 50 ነው የገዛሁት። 50ውን እያንዳንዱን አንዱን ፍሬ በ6 ብር ሂሳብ ነው የገዛሁት። በስድስት ብር አራት ብርም አለ ሌላ ቦታ። እንዳጋጣሚ እንደነገርኳችሁ እኔ የገዛሁበት ቦታ ነው። ይሄ ግሉ ነው፣ ማጣበቂያችን ነው። በዚህ ነው የምናጣብቀው ፊኛዎችን። ብንፈልግ ከጠረጴዛ ጋርም ሆነ ከጣራ ወይም ከግድግዳው ጋር የምናጣብቀው በዚህ ነው፣ በግሉ ነው። ይሄን ሁለት ነው የገዛው። የአንዱ ዋጋ 150 ነው፣ ሁለቱ 300 ብር ማለት ነው። ቀጣይ እንደምታዩት ነው የመፍን አለ። የመፍን ማስቀመጫ መፍን ያው ልደት ላይ በጣም ያደምቃል ልደት። ይሄ እንዳልኳችሁ ግዴታ አይደለም፣ እንደተመቻችሁ ነው። በመፍኑ ፈንታ ሌላ ብዙ አይነት ዶናት ማድረግ ትችላላችሁ፣ የክለር ዶናት። እኔ ስለወደድኩት ነው። መፍን እንደምታዩት አገጣጠሙን ራሱ እዛው ላይ መመሪያ ስላለው ምንም ቀላል ነገር ነው። መመሪያ ባይኖርም እንዲሁ አይታችሁ የሚገባችሁ ነገር ነው። እንደምታዩት በጣም ቀላል ነገር ነው። እያሳያችሁ ነው ዝም ብዬ እዛው ላይ እንዴት እንደምትገጥሙት መመሪያ እንዳለ እንድታውቁት ብዬ ነው። አሁን የመፍን ማስቀመጫ በኢትዮጵያ 250 ብር ነው። 250 ብር። እኔ ጎልደን ከለር ነው የመረጥኩት። እንደ የምርጫችሁ የተለያየ ከለር አለ። እናንተ በፈለጋችሁ ከለር መግዛት ትችላላችሁ ማለት ነው። ቀጣይ የምናየው ክራውን ነው። ያው ለሴት ልጅ ከሆነ ክራውን ነው ምንጊዜም። ሌሎችም አሉ እንደ ክራውን አይነቱ ነው፣ ግን ሌሎች አሉ። እሱ እንደናንተ ምርጫ ነው የሚወሰነው። እኔ አሁን ክራውን ነኝ። 300 ብር ነው የገዛሁት። 300 ብር ነው ክራውን። ካስቀመጣችሁት ሌላ ጊዜም ለሌላ ልጅም ሌላ ሴት ልጅ ካላችሁ ወይም ለቀጣይ አመትም መሆን ይችላል። የሆነ የሚለቅ ነገር ምናምን አይደለም። አንድ ከተጠቀማችሁ በኋላ በስነ ስርዓት ማስቀመጥ ትችላላችሁ። ቀጣይ የምናየው ደግሞ የቴብል ካቨር ነው። የጠረጴዛ ልብስ ማለት ነው። ሪዩዜብል ነው። ሪዩዜብል ነው፣ ግን እኔ አሁን ስጠቀመው ሪዩዜብል ለማድረግ ትንሽ እንትና የማለት ባህሪ ያሉ ይለጠጣል፣ ግን ለአንድ ቀን በጣም አሪፍ ነው። በጣም አሪፍ ነው። ከለር በምርጫችሁ አለ
የተለያየ አይነት ከለር አለ። ሳይዙም እንደምታዩት ተጽፏል እዛው ላይ። ትልቅ ጠረጴዛ ካላችሁ አነስ ይላል። ይሄ ለመካከለኛ ጠረጴዛ ግን በደንብ ይሸፍንላችኋል። አሪፍ ነው። ቴብል ከቨሩ 150 ብር ነው የገዛሁት። ይህ እንደምታዩት ንጹህ የፕላስቲክ ልብስ መሆኑን ይናገራል። ያው ሌላ ጊዜ መጠቀም ስትፈልጉ ፕላስቲክ ስለሆነ ምንም አይሆንም የሚለውን ነው። ያው እንግዲህ ይህን ያያያዝ ይሆናል። በስነ ስርዓት ከያዛችሁት ሁለተኛ ያገለግላችኋል። ቀጣይ የምናየው ደግሞ ባሎኖች ናቸው። ፎይል ባሎኖች ማለት ነው። ሀፒ በርስዳ የሚሉ የፎይል ባሎኖች የሚነፉ ነው። ሀፒ በርስዳ የሚሉ እነሱ ነው የምናይ። አንዱ እንደምታዩት 16 ነው በውስጡ የሚይዘው የስፔሊንጉ ብዛት ማለት ነው። ሀፒ በርስዳ የሚሉ 16ቱን ይይዛል። የዚህ ዋጋ አሁን ላይ 170 ነው። ሙሉ 16ቱን ይዞ አንድ ላይ 170 ነው የሚሸጠው በኢትዮጵያ ማለት ነው። እንደምታዩት 16 ፒስ ነው የሚይዘው፣ 170 ነው የሚሸጠው። አሪፍ ነው፣ ያምራል። እኔ ወደዋለሁ እንደዚሁ ከጽሁፉ። ይሄን ነው የምወደው። እንደ ምርጫችሁ ነው። ጽሁፉም አለ፣ ዋጋቸው ተመሳሳይ ሆኖ ጽሁፉም አለ። ሌሎች ደግሞ አሉ፣ አሁን አዲስ የመጡ። ይሄኛውን የማትወዱት ከሆነ ሌላ አይነት አለ። ቀጣይ የምናየው ደግሞ አሁንም የዚሁ ይሄን ነው አዲስ የምላችሁ። አሁን ይሄ እኔ መጀመሪያ ስላላወቅኩ ነው እንጂ ይሄንኛው ካለ ያንኛው ሀፒ በርስዴ የሚለው አስፈላጊ አይደለም። ለአንድ አመት ልጅ ከሆነ አሁን ይሄ በጣም በቂ ነው። ይሄ ራሱ ልክ እንደዛ አንኛው የሚነፋ ፎይል ነው። ይሄ ሲነፋ በጣም ነው የሚያምረው። በኋላ ታዩታላችሁ። ይሄ ካለ ያንኛው ሀፒ በርስዴ የሚለው ጽሁፍ ብዙም አያስፈልግም። ለምን ሁሉም እዚህ ጋር አለ። እንደምታዩት አንድ ቁጥርም አለ። ሌሎች ኮከቦችም አሉ የሚነፉ። እንደገና እዚህ ጋር እንደምታዩት ቤቢ ይላል፣ ኢትዝ ኤ ገርል ይላል። ለሴት መሆኑም ይናገራል። ሁሉን ነገር እዚህ ጋር ስለሚገልጸው ራሱም የሚነፋ ስለሆነ ያንኛው ተጨማሪ አያስፈልግም። ይሄንኛው 350 ብር ነው፣ ያኛው 170 ብር ነው ያልኳችሁ። ይህም ብቻ ገዛችሁ በቂ ነው ለአንድ አመት ልጅ። ከዛ ውጭ ለሆነ ልጅ ግን ያንኛው ነው መሆን ያለበት። ለምን አንድ አመት የሚለውን ስለማያስፈልግ እዛ ላይ። ይሄ ቅድም ያሳየኋችሁ ግሉ ነው። እኔ ሁለት ስለገዛሁ ነው። ብዙ ፊኛ የምትገዙ ከሆነ ሊያንሳችሁ ይችላል እና ሁለት ነው መግዛት ያለባችሁ። ቢተርፍ መቀመጥ ስለሚችል ምንም ችግር የለውም ይሄኛው። ቀጣይ ደግሞ የምታገኙት ፕሌቶች ናቸው። እነዚህ ሪዩዜብል ፕሌት ናቸው። እነዚህ በትክክል በቃ በጣም አሪፍ እቃዎች ናቸው። ይሄ አንዱን አሁን ይሄ አንዱ 20 ፍሬ ነው የሚይዘው እና 300 ብር ነው የሚሸጡት። እነዚህ አሁን በጣም አሪፍ ናቸው። በፈለጋችሁ ሰዓት ለቤታችሁ ከፕሮግራም በኋላ መጠቀም ትችላላችሁ። የሚታጠቡ ናቸው፣ ፕላስቲክ ናቸው። የሆነ የወረቀት ነገር ምናምን አይደሉም። አጥባችሁ ስታስቀምጧቸው በስነ ስርዓት መቆየት ይችላሉ። እነዚህኞቹም ማንኪያዎቹም እንደምታያቸው ፕላስቲክ ናቸው። አቅርቤ እያሳየኋችሁ ነው። ንጹህ ፕላስቲክ ነው። ደስ ይላሉ። በቃ አንዴ ተጠቅማችሁ በንጽህና ከያዛችኋቸው መቆየት ይችላሉ ለብዙ ጊዜ። ለቤታችሁም እንደዚሁ ሌላ ቀን ኬክ ስትጠቀሙ ይሆኗቸዋል ማለት ነው። እነሱ ከማንኪያዎቹም እንደምታያቸው 20 ነው የሚይዙ። እነሱ 150 ብር ናቸው። በጣም ጠንካራ ማንኪያዎች ናቸው፣ ግን ደረቅ ናቸው። እነዚህን አሁን በብዛት ልጆች ሲጠቀሙ ሊሰብሯቸው ይችላሉ። ድርቅ ያሉ ነገር ናቸው። ትንሽ ኃይል ምናምን እንትን ካሏቸው ልጆች ስብር ነው የሚሉት። እንደዛኛው ፕላስቲክ ፍሌክሲብል አይደሉም። ግን እነዚህም በጣም አሪፍ እቃዎች ናቸው፣ መቀመጥ ይችላሉ። ይሄ እንደምታውቁት ነው። ይሄን አሁን የገዛሁት እኔ 140 ብር ነው። ያው ሙሉን የገዛሁት ለፎቶ ተብሎ አንዱ ሲያልቅ አንዱ እንዲተካ አስቤ ነው እንጂ በፍሬ መግዛት ትችላላችሁ። ያው እንግዲህ የጨረስን ነው። የቀረ ምንድን ነው? ባክግራውንድ ፎይሎች፣ እነዚህ ከኋላ ወረቀቶቹ ማለት ነው። ከኋላ የሚደረጉት ግድግዳው ላይ የሚደረጉት ወረቀቶች እነሱ ሁለት ነው እኔ የገዛው በተለያየ ከለር ሚክስ ለማድረግ ስለፈለግኩኝ። እነሱ ዋጋቸው አንዱ 150 ብር ነው እና በጣም ነው የሚያምሩት ሚክስ ሲደረጉ። በኋላ ታዩታላችሁ ዲኮሩን ስንሰራ።
አንድ በጎልደን አንድ በፒንክ ነው የገዛኋቸው እነዚህ ካራታይኖቹን። እነዚህ በቃ ካለው ሁሉ ነገር በጣም ውበት የሚሰጡት እነዚህ ስለሆኑ እነዚህ የግድ አይቀሩም። እነዚህ መገዛት አለባቸው ማለት ነው። ሁለቱ ሚክስ ሲሆኑ መሀል መሀል ላይ በጣም ውበት የሚኖራቸው። የከለር ምርጫ ያው የእናንተ ነው። እዚህ ጋር ማሳያችሁ የኔን ምርጫ ነው። በቃ አሁን ቀጣይ የቀረን ምንድን ነው? ሪባን ነው። ይሄ ሪባኖችን በሁለት አይነት መንገድ መጠቀም ትችላላችሁ። አንደኛው እንዲሁ ዝም ብላችሁ ፊኞቹ ከተነፉ በኋላ ጣራ ላይ ሲሰቀሉ እነሱ ላይ ማንጠልጠል ይቻላል። እኔ ግን የተጠቀምኩበት ደግሞ ለምንድን ነው? ለማሰሪያ። ሌላ ገመድ ከምትጠቀሙ ሪባን ብትጠቀሙ በጣም ነው አሪፍ የሚሆነው። ሪባኖቹን እንደዚህ ኮለኖቹን ስሰራ ማሰሪያ በጣም ነው የሚያምሩት። ይሄ የምታዩት እኔ አልጠቀመውም፣ እንዳጋጣሚ ዝም ብዬ ገዝቼው ነው። ኮለን ለመስራት ያለ ማሰሪያ የምትጠቀሙ ከሆነ እንደምታዩት ትንንሽ ቀዳዳዎች አሉት አይደል? በእነሱ ፊኞችን እያስገባችሁ ዚግዛግ ኮለኖችን ለመስራት፣ ቋሚዎቹን ሳይሆን ዚግዛግ ኮለኖችን ለመስራት እነዚህ ያምራሉ። እኔ ቋሚውን ኮለን ስለምሰራ ገመዱን ሪማኑን ነው የምጠቀም። በዚህ ግን ዚግዛጉን ብትሰሩት በጣም የሚያምር ዲኮር ይሆናል። ቀጣይ የምናየው ደግሞ ባሎኖች ናቸው፣ ፊኛዎች ናቸው። እነዚህ ፊኛዎች ጎልደን ናቸው። የፒንኩ ነው ግን ሜታሊክ የሚያንጸባርቁ ሲነፉ ነው የሚያንጸባርቁት። እንደዚሁ አይታወቁም። እነዚህን 50 ነው የገዛኋቸው እንድታሸጉ። የፒንኩ ነው ሜታሊክ ናቸው። ቅድም ያሳየኋችሁ የሎ ከለሩ ቢጫው ከለሩ እሱ ሜታሊክ አይደለም። ይሄ ሜታሊክ አይደለም፣ ፒንኩ ግን ሜታሊክ ነው። በኋላ በጣም ነው የሚያምረው ሲነፋ ማለት ነው። በቃ እነዚህ ይመስላሉ። ይሄ ነው በቃ የሚያስፈልጋችሁ። ቀለል አድርጋችሁ አንዴ ብቻ ነው በቃ ሾፒንግ ወጣችሁ የምትገዙት። እነዚህ ፒንክ ፊኛዎች አሉ እንደምታያቸው። በቃ እነዚህን አንዴ ከገዛችሁ በኋላ አንዴ ትደክማላችሁ ምንጊዜም። ግን ለባለሙያ ብላችሁ አላስፈላጊ ተጨማሪ ውጭ ከፕሮግራማችሁ ውጭ እቃውን ከእቃዎቹ ከዲኮሩ ውጭ ለእጅ ብላችሁ የምትከፍሉት ነገር በጣም ከሚላችሁ ገንዘባችሁ እንድትቆጥቡ። በዛውም እናንተ ስትሰሩ ሪላክስ ታደርጋላችሁ፣ ደስ እያላችሁ ነው የምትሰሩት እና ትወዱታላችሁ። ጊዜያችሁንም ገንዘባችሁንም ቆጥባችሁ ሀሪፍ ፕሮግራም ታከብራላችሁ ማለት ነው። እንደምታዩት ነው እንግዲህ እነዚህ ነው የሚያስፈልጓችሁ። እንደ የሰው ፍላጎት ደግሞ ከዚህ የሚጨምርም የሚቀንስም ይኖራል። ከዚህ አሁን እኔ እዚህ ጋር ያላሳዩችሁ አሉ፣ የዋና ሁለት የሚያስፈልጉ ነገሮች የሚበተኑ አሉ አይደለም፣ እንደ ዶላር ያሉ የሚበተኑ ሌሎች ሻማዎች ምናምን አሉ እዚህ ጋር ያላስገቧቸው ቪዲዮ ውስጥ ማለት ነው። እሱ እንደ የሰው ፍላጎት ይለያያል። ይሄ ግን ለአንድ ዲኮር የሚያስፈልግ መሰረታዊ ነገሮች ናቸው። በቃ እነዚያው የምታያቸው ባክግራውንድ ላይ የሚሆኑና ከፕሌቶቹ ከመመገቢያዎቹ ውጪ ባክግራውንድ ላይ የሚሆኑና ለፕሮግራማችን ውበት የሚሰጡ ነገሮች ናቸው እንዳለ እዚህ የምታያቸው እና እሱ ለመስራት የሚጠቅሙ ነገሮችን ነው እያሳዩችሁ ያለሁት። በቃ እንደምታዩት እነዚህ እቃዎች ካሏችሁ በቀላሉ ራሳችሁ ዲኮሩ ሰርታችሁ ሀሪፍ ፕሮግራም ማክበር ትችላላችሁ ማለት ነው። እንዴት እንደምንሰራ እና እንዴት የፈለግነውን አይነት ዲኮር ደግሞ ራሳችን መስራት እንደምንችል በቀጣይ ቪዲዮ አሳያችኋለሁ። እንደምታዩት ሁሉም ነገር እዚህ ጋር ለማሳየት ሞክሬያለሁ። ቀጣይ ቪዲዮ ደግሞ በደንብ ሁሉም ነገር ይገባችኋል። አሁን እቃዎቹን እና ዋጋቸውን ብቻ ነው ያሳዩችሁ። ኦንላይን እኔ ኦንላይን ስለገዟቸው ነው። ዳይሬክት ሱቅ ላይ ስትሄዱ ደግሞ ዋጋቸው ይቀንሳል፣ የተለያየ ቦታ ስትሄዱ። ስለዚህ በቀላሉ እንደዚሁ ሌላ ቦታ ላይ ስናያቸው ከባድ የሚመስሉ ነገሮች ስንሰራቸው በጣም ቀላል ናቸው። ሞክሩት። በቀጣይ ቪዲዮ እንዴት እንደሚሰራ አሳያችኋለሁ።